ክብራን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ይያልን ለዛሬ ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል እስከመጨረሻው እንድትከታተሉን ጋብዘናችሁ ሰላም የኢትዮቤስት ቲዩብ ተከታታዮቻችን እንደምን ቆያችሁን ዛሬም እንደወትሮ የተለያዩ አይነት መረጃዎችን ወደ እናንተ እናደርሳለን እስከመጨረሻው ድረስ አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ትናንትና ወደ መቀሌ ያቀንተው ህግ በማስከበር ዘመቻ ላይ ከመገኙ የጦር አመራር ጋር ተወያይተዋል። ሰራዊቱ የተሰጠውን ሀገራዊና ህጋዊ ተልዕኮ በብቃት የሚፈጽም ጠንካራ ቁመና እንዳለው በተግባር አሳይቷል ያሉት ጠቅላይ ሚኒስትሩ አመስግነዋል። ይህንኑ ለመግለጽ በሚል መቀሌ መገኘታቸውንም በውይይቱ ለተገኙ የጦር አመራሮች ተናግረዋል። በአፍሪካ ዘመናዊ የሚባል የእዝማ አከል ሲቹዌሽን ሩም ገንብተን ውጊያውን በቀጥታ በአይናችን እያየን የመራ ነው ሲሆን ለሰጡት አመራርና ላሳዩት ቁርጠኝነት ጀነራል ብራኑ ጁላን ጨምሮ ወደ ሰራዊቱ ተመልሰው ለድል ያበቁትን የቀድሞ ጀነራሎች አመስግነዋል። ኢትዮጵያ ለዘላለም የምትታከብረው ገድል ሰርታቸዋል ነው ያሉት ጠቅላይ ሚኒስትሩ የማንንም ሀገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም ሲሉም አርናቆታቸውን ገልጸዋል። በሳቸው ትዛዝ 6 ቀናቶች ቢጨመሩም ሰራዊቱ ባቀደው መሰረት ጦርነቱን በሁለት ሳምንታት ውስጥ መጨረሱንና በጦርነቱ ከፍተኛ የማረጋ ቀመ ገንባቱን ነው የተናገሩት። በወታደራዊ ቋንቋ ብቻም ሳይሆን በቴክኖሎጂያዊ ቋንቋ ለመነጋገር የሚችሉ ኮማንዶዎች ተፈጥረዋል ነው ያሉት። የጦር ኃይሎች ጠቅላይ አዛዥ የበቴክኖሎጂ አማካይነት ጣላትን ለማፍረስ መቻሉን በመጠቆም በመከላከያው የማድረግ አቅም ማደግ አብዛኛውን ኪሳራ ለመቀነስና ጦርነቱን እንዲያጠር ለማድረግ ተችሏል እንደ ጠቅላይ አዛዡ ገለጻ። ይህ ባይሆንና ልክ እንደ ህዋት ኃይል ሁሉም ሚሳኤሎችና ቦምቦች ተተኩሰው ቢሆን ኖሮ በመካከላችን ያለው ጀነራል አዳምነህን ጨምሮ በጠላት እጅ ወድቀው የነበሩ 1000 ገደማ ኦፊሰሮችን ለመታደግ አንችልም ነበር ሲሉም ተናግረዋል። መከላከያ ሰራዊቱ የግለሰብም ሆነ የፓርቲው ገነን ሳይኖር ኢትዮጵያዊ ሆኖ እንዲቀጥል ማሳስበዋል። ወንጀለኞችን በቶሎ አድኖ ለህግ እንዲያቀርብም ጠይቀዋል። ከዚህ አንጻር ከፍተኛ ኃላፊነት እንዳለበት የሚሰማኝን የትግራይን ህዝብ ጨምሮ ሁሉም ዜጋ የተበተኑትን ወንጀለኞች አሳልፎ የመስጠት ትልቅ ኃላፊነት አለበት ብለዋል። ባደራ ጭምር በማሳሰብ ሰራዊቱ ከድል በኋላ ከመመጣ መከፋፈል ራሱን እንዲጠብቅና አንጃ እንዳይፈጥርም ነው ጠቅላይ ሚኒስትሩ ደጋግመው ያሳሰቡት። በጦርነት ያገኘነው አንድነትና ወንድማማችነት ስሜት መቀጠል አለበትም ብለዋል። ድሉ በልማት መደገም እንዳለበትም አሳስበዋል። እናንተ ጀግኖች የምለምናችሁ እንዳትፎክሩ ነው። ጀግና አይፎክሩም አይኩራራም ያደርጋል እንጂ ነው ያሉት ጠቅላይ ሚኒስትሩ። ጦሩ አንዱ ነው ሰራዊቱን በተሻለ እንዲገነባም ባጽንኦት ተናግረዋል። በጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ መቀሌ ላይ ሆነው መግለጫ ሰጥተዋል። ከህዋት መደምሰስ በኋላ በመላው ኢትዮጵያ ሰላም መስፈኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ አስታወቁ። ላለፉት 2-3 አመታት ራሱን እያደረጀ በመላ ሀገሪቷ ግጭት እየለኮሰ የቆየው የህዋት ጁንታ ከተደመሰሰ በኋላ በመላው ኢትዮጵያ ሰላም መስፈኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ዛሬ መቀሌ ላይ ሆነው በሰጡት መግለጫ አስታውቀዋል። እንደ ጀነራል ብርሃኑ ገለጻ ጁንታው በመደምሰሱ የኢትዮጵያ ህዝብ እፎይታ አግኝቷል። በመላ ሀገሪቱ አሁን ሰላም ነው። ቀደም ባሉት 2-3 አመታት በየቦታው እነሱ ግጭት ይለኩሱ እንደነበር ያስታወሱት ጀነራል ብርሃኑ በአሁን ወቅት እነሱ በመመታታቸው ምክንያት ሁሉም አካባቢ እፎይታ ሰፍኗል ሲሉም ነው ያስታወቁት። የኢትዮጵያ ህዝብ ከነዚህ መሰሪና በጣም አስቸጋሪ ሰዎች ተገላግሏል ያሉት ጀነራል ብርሃኑ የትግራይ ህዝብም ነጻ ወጥቷል። ከዚህ በኋላ እንደማንኛውም ኢትዮጵያዊ ማግኘት እንደሚገባውና በጁንታው ተቋርጦ የነበሩ የመሰረተ ልማት ስራዎች በፍጥነት ይከናወናሉ ብሏል። ከዚሁ ጋር በተያያዘ ዜና በትግራይ ክልል ጭላ ወረዳ በአንድ አካባቢ ህዋት ደብቋቸው የነበሩ ከ140 በላይ ከባድና ቀላል ተሽከርካሪዎች ከጦር መሳሪያ ጋር ተገኙ። በአካባቢው የተሰማው የ11ኛ ክፍለ ጦር 3ኛ ብርጌድ አዛዥ ኮሎኔል ያሲን ኑርዬ እንደገለጹት የህዋት ጁንታ ሰራዊት አይደርስበትም ብሎ ባሰበው የጭላ ወረዳ ልዩ ስፍራው ሲረፍረፍ በተባለ አካባቢ ስንቅና ትስቅ የጫኑ በርካታ ተሽከርካሪዎችን ደብቋቸው ተገኝተዋል። በአካባቢው የተሰማራው ሰራዊት ባደረገው የህግን የማስከበር ተግባርና አሰሳ የተደበቁት መኪኖች ቀላልና ከባድ የጦር መሳሪያዎችን ጭምር መገኘታቸውን ኮሎኔል ያሲን ተናግረዋል። የ11ኛ ክፍለ ጦር 1ኛ ብርጌድ አዛዥ ኮሎኔል ያረጋል መኮንን በበኩላቸው አካባቢው የጁንታውን አባላት ሙሉ በሙሉ ነጻ በማውጣት ህብረተሰቡ ወደ ቀደመ የተረጋጋ ህይወቱ እየተመለሰ እንደሚ ገኝና ሰራዊቱ የህብረተሰቡን ሰላም ከማስጠበቅ አንጻር በትኩረት እየሰራ እንደሚገኝ መግለጻቸውን ከኢፌድሪ መከላከያ ሰራዊት ያገኘነው መረጃ አመላክቷል። በትግራይ
የኢትዮጵያ መከላከያ ሰራዊት በሀገሩ የማይደራደር እንደቀደሙት አባቶቹ ጀግንነት በመፈጸም ታሪኩን በደማቅ ቀለም ያስመዘገበ ድንቅ የህዝብ ልጅ መሆኑን ጠቅላይ ሚኒስትር አብይ አህመድ መስክረዋል። ሰራዊቱ በህዋት ጁንታ ላይ የተቀዳጀውን ድል ህገወጡን ቡድን ለህግ በማቅረብ ጀግንነቱን ዳግም እንደሚያስመሰክር ጠቅላይ ሚኒስትር አሳስበዋል። ጠቅላይ ሚኒስትሩ አብይ በመቀሌ የህግ ማስከበር ሂደቱን ከመሩ ከፍተኛ የጦር መኮንኖች ጋር ሲወያዩ ሰራዊቱ በሀገሩ የማይደራደር እንደ አባቶቹ ጀግንነት የሚፈጽም የድል ሰራዊት ነው ብለዋል። የተሰጠውን ተልዕኮ በብቃትና በኩራት በማጠናቀቁም ክብር ይገባዋል ነው ያሉት። ሰራዊቱ የኢትዮጵያ አንድነት የሚያስጠብቅና ለክብሯ የቆመ አገር መከላከያ መሆኑንም ተናግረዋል። የህግ የማስከበር ዘመቻው በዘመናዊ ቴክኖሎጂ የተደገፈ በአጭር ጊዜ የተጠናቀቀ ለውጤት ያበቃ እንደሆነም ገልጸዋል። መንግስት ታላቅ አገር ለመገንባት በሚያደርገው ጥረት ሰራዊቱም አገር የመታደግ ኃላፊነት እንዳለበትም አስገንዝበዋል። ጠቅላይ ሚኒስትር አብይ ሰራዊቱ ከተሰጠው ተልዕኮ በተጨማሪ በትግራይ ክልል የፈረሱ መሰረተ ልማቶችን መልሶ ለመገንባት እያደረገ ያለውን ጥረት አድንቀዋል። ሰራዊቱ የተሰጠውን የመጀመሪያ ተልዕኮ በብቃት ፈጽሟል ያሉት ጠቅላይ ሚኒስትሩ በህግ ማስከበር ሂደት ያስመዘገበውን ድል ወንጀለኞቹን ይዞ ለህግ በማቅረብ ሊደግመው እንደሚገባ አሳስበዋል። የትግራይ ክልል ህዝብም ወንጀለኞች ተይዘው ለህግ እንዲቀርቡ የማድረግ ኃላፊነት እንዳለበት ተናግረዋል። መንግስት የትግራይ ክልልን መልሶ ለመገንባትና ለማደራጀት አስፈላጊውን ሁሉ ድጋፍ እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ገለጹ። መልሶ ማደራጀት ሂደቱ የሚገጥሙ ዋናቸውን ፈተናዎች ጊዜያዊ አስተዳደሩ በጽናት መቋቋም እንዳለበት አሳስበዋል። በህወሓት ጁንታ አጥፊነት የተቋረጡ መሰረተ ልማቶች ተስተካክለው ለህዝቡ አገልግሎት እንዲሰጡ በማድረግ ጊዜያዊ አስተዳደሩ በትኩረት እየሰራ ስለመሆኑም አንስተዋል። በመሆኑም መንግስት ጊዜያዊ አስተዳደሩ እያከናወነ ላለው መልካም እንቅስቃሴ ድጋፉን እንደሚያደርግ ጠቅላይ ሚኒስትሩ አረጋግጠዋል። የትግራይ ክልል ህዝብ ከጁንታው አፈና ወጥቶ በልማት በዲሞክራሲና በመልካም አስተዳደር ተጠቃሚ እንዲሆን እንደሚሰራም ገልጸዋል። በጥፋት ቡድኑ ተፈጥሮ በነበረው ችግር ከሀገር የወጡ ዜጎች እንዲመለሱ እንደሚደረግም ተናግረዋል። በተፈጠረው ችግር የተፈናቀሉ ወገኖች ለመደገፍና መልሶ ለማቋቋም መንግስት በቂ ዝግጅት ማድረጉንም ተናግረዋል። ጠቅላይ ሚኒስትሩ አብይ አህመድ የትግራይ ህዝብ የህወሓትን የጥፋት ቡድን እኩይ ተግባር መኮነን እንዳለበትና ያስተዳድረኛል የሚለውን አካል መምረጥ እንደሚችል አክለዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በህግ ማስከበር ዘመቻው የክልሉ ህዝብ አምባገነኑ ቡድን ነጻ ወጥቷል ብለዋል። ህዝቡ የሚያስተዳድረውን አካል በነጻነት በመምረጥ ላይ መሆኑን ገልጸው ክልሉ የማዋቀር ስራ የተፎካካሪ ፓርቲ አመራሮችን በማሳተፍ እየተከናወነ መሆኑን ጠቁመዋል። የትግራይ ብልጽግናን ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ በበኩላቸው የህወሓት ጁንታ ያወደማቸው መሰረተ ልማቶች በመልሶ ግንባታ አገልግሎት እየጀመሩ መሆኑን ገልጸዋል። ሰብአዊ ድጋፍና የመድኃኒት አቅርቦት በስፋት በመሰራጨት ላይ እንደሆነም ተናግረዋል። በክልሉ በተለያዩ አካባቢዎች ህዝቡ ጊዜያዊ አስተዳደሮችን በመምረጥ እየተቋቋመ ነው። ክብሯን የኢትዮቤስት አድማ አትሌት ለተሰንበት ግደይ በስፔን ቫሌንሺያ ያስመዘገበችው የ5000 ሜትር ሪከርድ የዓለም ክብረ ወሰን ሆኖ ተመዘገበ። ለተሰንበት በውድድሩ በሌላኛው ኢትዮጵያዊ አትሌት ጥሩነሽ ዲባባ ከ12 ዓመታት በፊት ተይዞ የነበረውን የርቀቱን ክብረ ወሰን በ4 ሴኮንዶች በማሻሻል 14 ደቂቃ ከ06 ሰከንድ መግባቷን የሚታወስ ነው። በተመሳሳይ መልኩ ለተሰንበት በነገሰችበት የውድድር ነግሶ ቀነኒሳ በቀለ ለ15 ዓመታት ይዞት የነበረውን የ10000 ሜትር ሪከርድ በመስበር ያሸነፈው የኡጋንዳው አትሌት ጆሹዋ ቼፕቴጊ የርቀቱ ሰዓትም የዓለም ሪከርድ ሆኖ ተመዝግቧል። ቼፕቴጊ የቀነኒሳን ሪከርድ በ6 ሴኮንዶች በማሻሻል ነበር የገባው። በቅርቡ በዚያው በቫሌንሺያ ከተማ በተካሄደው በግማሽ ማራቶን ውድድር የመጀመሪያ ተሳትፎዋን እንደምታደርግ ስትጠበቅ የነበረችው ለተሰንበት ትግራይ ክልል የነበረች መሆኗን ተከትሎ ከውድድር ውጭ መሆኗ አይዘነጋም። አትሌቶች ከምንም በላይ ሀገር በዓለም አቀፍ ደረጃ እንድትታወቅ ያደረጉ በመሆናቸው እነሱን ማክበር መለመድ እንደሚገባም ፕሬዚዳንት ሳህለወርቅ ዘውዴ ገልጸዋል። የአበበ ቢቂላ ማራቶን ድል 60ኛው ዓመት መታሰቢያ ስነ ስርዓት የባዶ እግር ትሩፋቶች በሚል መሪ ሀሳብ ዛሬ በሸራተን አዲስ ሆቴል ተካሂዷል። በዝግጅቱ ላይ በክብር እንግድነት የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት እንዳሉት አትሌቶች ከምንም በላይ ሀገር በዓለም አቀፍ ደረጃ እንድትታወቅ ያደረጉ ናቸው። አበበ ቢቂላ በባዶ እግሩ ሮጦ ኢትዮጵያ በሌላ በምትታወቅበት በሮም ከተማ ማራቶንን ድል በማድረግ ትልቅና አኩሪ ድል በማስመዝገብ የኢትዮጵያን ሰንደቅ ዓላማ ከፍ ያደረገ ጀግና መሆኑን አስታውሰዋል። ድሉም ከሩጫ በላይ ነው ያሉት ፕሬዝዳንቷ፣ ድሉ እኛ ቀና ብለን በዓለም መድረክ እንድንታወቅ ያደረገን ነው ብለዋል። ጀግኖቹ የማያከብር ሀገር የትም እንደማይደርስ ያነሱት ፕሬዚዳንት ሳህለወርቅ ጀግና አትሌቶችን መዘከር የሚበረታታና መለመድ የሚገባው ተግባር መሆኑን አስረድተዋል። ፕሬዚዳንት ሳህለወርቅ ለቀጣይ የቶኪዮ ኦሎምፒክ ድል ዝግጅት ማድረግ እንደሚገባም ክብሯን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት
የህዋት ጁንታውን ለማሳደድ በተካሄደው ትግል ውስጥ የልዩ ዘመቻዎች ኃይልና የሪፐብሊካን ጋርድ ገድል የላቀ እንደነበር የሀገር መከላከያ ሰራዊት ልዩ ዘመቻዎች ዋና ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ ገለጹ። በብላቴ በሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ለ33ኛ ዙር ያሰለጠናቸውን የሪፐብሊካን ጋርድ መሰረታዊ ኮማንዶ አባላትን ዛሬ አስመርቋል። በምረቃው ላይ የተገኙ የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ እንዳሉት ጁንታውን ለማስወገድ በተካሄደው ግዳጅ ውስጥ የልዩ ዘመቻዎች ኃይልና የሪፐብሊካን ጋርድ አባላት ገድል የላቀና ወደር የሌለው ነው። ዛሬ ተመራቂዎችም ወደር የሌለውን ጀግና ክፍል በመቀላቀላችሁ ኩራት ሊሰማችሁ ይገባል ያሉት አዛዡ ተመራቂዎቹ የክፍሉን አንጸባራቂ የጀግንነት ታሪክ ለማስጠበቅ ሊተጉ እንደሚገባ ማሳስበዋል። በሀገራችሁ ሰንደቅ ዓላማ ፊት በፈጸማችሁት ቃለ መሐላ መሰረት በጎሰኝነት ከዘረኝነትና ከየትኛውም የፖለቲካ ጥገኝነት ነጻ በመሆን አስፈላጊው መስዋዕትነት ለመክፈል ዝግጁ መሆን አለባችሁ ብለዋል። ታላቅ ሀገራዊ ፍቅርና ኢትዮጵያዊ ማንነት ዳግም በተረጋገጠበት ዘመቻ ትልቅ ድል ባስመዘገብንበት ታሪካዊ ወቅት በመመረቃችሁ በድጋሚ እንኳን ደስ አላችሁ ብለዋል። የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ምክትል አዛዥ ኮሎኔል ተዝገራ ከበደ በበኩላቸው የኮማንዶ ተመራቂዎቹ ፈታኝ፣ አድካሚ፣ ውስብስብ፣ እልህ አስጨራሽ የሆነውን ስልጠና በታላቅ ወኔና ጀግንነት ማጠናቀቃቸውን ጠቅሰዋል። በስድስት ወር ቆይታቸው በታጠቋቸው የቡድንና የነፍስ ወከፍ መሳሪያዎች ማንኛውም ተንቀሳቃሽና ቋሚ ኢላማዎችን በመደምሰስና በማውደም አቅም እንዲኖራቸው ተደርጓል ብለዋል። ከእለቱ ተመራቂዎች መካከል መሰረታዊ ኮማንዶ አይናለም ብርዬ በሰጠችው አስተያየት በስልጠና ቆይታዋ ግዳጅን በብቃት መወጣት የሚያስችል ችሎታዋን አቅም መፍጠሯን ተናግራለች። ሌላኛው ተመራቂ መሰረታዊ ኮማንዶ ጫላ ጋረደው በበኩሉ የሀገሬንና የህዝቤን ሰላም ለማረጋገጥ የሚሰጠኝን ማንኛውንም ግዳጅ በአስተማማኝ ብቃት ለመወጣት ተዘጋጅቻለሁ ብሏል። ውድ የኢትዮቤስት ቲዩብ ተከታታዮቻችን ለዛሬ ያዝናቸው መረጃዎች እነዚህ ነበሩ።